ሰላም ሰላም አጭር ፊልሞች ነን በዛሬው ቪዲዮ ሆስቴል የተሰኘ የ2015 ፊልም ይዤላችሁ መጥቻለሁ በዚህ ቪዲዮ አንዲት ሴት በረሃ ውስጥ ከዞምቢ ጋር ብቻዋን ትቀርና በህይወት ለመቆየት የምታደርገውን ጥረት እንመለከታለን እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ ፊልሙ ሲጀምር የሽጉጥ ተኩስ ድምጽ ሰማነና ጁሊየት የተባለች ሴት በረሃ ውስጥ ጉዞዋን ቀጠለች። እርቧትም ምግብ ፍለጋ ከመኪናው ስትወርድ በቦታው የሷ ጽም ብቻ ነበር። ከዛም ተመለሳ ጉዞዋን ቀጠለች። ትንሽም ከተጓዘች በኋላ የጋዝ ማጥያ ተመለከተና ወደ ውስጥ ትገባለች። ነገር ግን የምትበላው ነገር አጣች። ደክሟትም ስለነበር ወንበር ላይ ቁጭ ብላ ያለ የዞምቢ ድምጽ ተሰማና በፍጥነት ካለችበት ቦታ ለቃ ሄደች። በመኪናው ውስጥ ያለውን ስልክም በመጠቀም አንድ ሰው ባለችበት አካባቢ ለ40 ሰዎች የሚበቃ ምግብ እንዳለ ሲጠይቃት ጁሊየት ምንም አይነት ምግብ እንደሌለና የጋዝ ማዲያው አካባቢ የተደበቀ ዞምቢ እንዳለ የታዘዙትንም ትዕዛዝ ሳይረሱ ምግብ እንዲፈልጉ ቢያጡ እንኳን ፀሐይ ከመጥለቋ በፊት እንዲመለሱ ነግራቸው ባትሪዋ ያለቀ ስለሆነ አጭሩን መንገድ እንደምትጠቀም ተናግራ መኪናውን አቆመችው። ሽጉጧንም ይዛ ከመኪናው ስትወርድ የቆሰለ ሽማግሌ ታገኛለች። ያቆሰለውን ዞምቢ የት እንዳለ ስትጠይቀው መኪናው ውስጥ እንደቆለፈበትና በዞምቢው ምክንያት መሞት ስለማይፈልግ በያዘችው ሽጉጥ እንድትገለው ጠየቃት። ነገር ግን መሞት ከፈለገ እጁን ከቁስሉ ላይ አንስቶ ደሙ ፈሶ እንደሚሞትና ለሱ ብላ ቃላ ማባከን እንደማትፈልግ ነግራው ወደ መኪናው ገባች። ከትንሽም ሰከንዶች በኋላ የሽጉጥ ድምጽ ሰማንና ጁሊየት ዞምቢውን ገለው ከመኪናው ውስጥ ስትወጣ ቆስሎ የነበረው ሰው ሞቶ ተመለከቷለች። የሰውየውን ምግቦችና አንዳንድ የሚያስፈልጓትን እቃዎች ሰብስባ ጉዞዋን ቀጠለች። መኪናውንም በፍጥነት እየነዳች ያለ ከመኪናው እሷና ፍቅረኛዋ የተነሱት ፎቶ ንፋስ በመስኮት በኩል ያስወጣባታል። ጁሊየት በድንጋጤ ወደ ውጪ ስትመለከት ሳታስበው መኪናዋ መስመር ስቶ ይገለበጣል። በመቀጠልም የካሜራው እይታዎች ወደ ከተማ ያዘነብላሉ። ጁሊየት የስዕል ጋለሪ ውስጥ ይህንን አውደ ርዕይ ከመሰረተው ሂሮ ጋር ስትነጋገር እንመለከታለን። ሂሮም ስለ ስዕል ብዙ የማታውቀው ነገር እንዳለና የልቧን አይን ከፍታ እንድትመለከት እየነገራት እያለ ጁሊየት ከመኪናዋ አደጋ ተርፋ አይኖቿን ገለጠች። እንዲሁም እግሮቿ በመሪውና በወንበሩ መካከል ገብቶ ማውጣት አቅቷት መኪና ውስጥ ያለውን ስልክ ተጠቅማ ለጓደኞቿ ልትደውል ስትል ቅድም ባትሪ ስላለቀው አልሰራም አላት። በድጋሚ ጁሊየትና ሂሮ እያወሩ እያለ ሂሮ ብዙ ሰዎች ስዕል ለመመልከት ሳይሆን ነፃ ምግብ ለማግኘት ወደ ጋለሪው እንደሚመጡና እቤቱ ስለደረሰ እንድትገባ ጋበዛት። እንዲሁም ምግብ ከተመገቡ በኋላ ስለ ህይወቱ ነግሯት ስለ እሷ ይጠይቃታል። ጁሊየትም የሱን ያህል ሀብታም እንዳልሆነችና የተስተካከለ ህይወት እንኳን እንደሌላት ነግራው ወደ ቤት መሄድ እፈልጋለሁ በማለት ድንገት ከተቀመጠችበት ተነስታ መጓዝ ቀጠለች። ሂሮ ካስቀየምኩሽ ይቅርታ ሲላት ቻው ብላው ከቤት ወጣች። በመቀጠልም እግሮቿን ተታግላ ከያዛት ወንበር አላቀቀችውና ቁስሏ እንዲደርቅላት ወይን አፈሰሰችበት እንዲሁም ከወይኑ ጠጣች። ሆቴል ውስጥ ጁሊየት እጽ ስትቀባበል ሂሮ አያትና ተከትሏት ወደ ቤቷ ሄደ። ጁሊየትም ይህ ህይወቷ እንደሆነና ከሷ ምን እንደሚፈልግ ስትጠይቀው ሊረዳት ብቻ እንደፈለገ ነገራት። ጁሊየትም እየጮኸች የማንንም እርዳታ ስለማትፈልግ ቤቷን ለቆ እንዲወጣ ነግራው ከቤቷ አስወጣችው። አሁን ላይ የተገለበጠው መኪና ውስጥ ያለውን ስልክ እንዴትም ብላ ካስተካከለችው በኋላ እርዳታ መጠየቅ ጀመረች። ነገር ግን ማንም አልሰማትም ነበር። ወዲያውኑ ዞምቢው እየጮኸ ወደ እሷ ጋር ሲመጣ ተመለከተንና ድምጿን አጥፍታ የወደቀውን ሽጉጥ በመያዝ እስኪ ጠጋት መጠባበቅ ጀመረች። ነገር ግን ዞምቢው መኪና ውስጥ እንዳለች ስላልተመለከተ ጉዞውን ቀጠለ። እንደ ድንገት ከስልኩ ድምጽ ይወጣና ዞምቢው ወደ መኪናው መመለስ ጀመረ። ጁሊየትም ይህንን ስታይ ስልኩን ወደ ውጪ ተወረውሯለች። ዞምቢው ወደ ስልኩ ሄደና ለጊዜው ተረፈች። በመቀጠልም በትውስታ ጁሊየት ተጎታ የሂሮን በር አንኳኳች። በሩንም ከፍቶ እንድትገባ ፈቀደላትና እዛው አደረች። ጠዋት ላይም ከእንቅልፏ ስትነሳ ማታ ምን እንደተፈጠረ ሲጠይቃት መልስ ሳሰጠው እጽ የምትጠቀምበት ሰዓት ስለደረሰ እንዳለባት ነግራው ከቤቱ ልትወጣ ስትል ሁሉም የክፍሉ በሮች ተቆልፈዋል። የካሜራው እይታዎች ተመልሰው በረሃ ላይ ወደ ቀረችው ጁሊየት አመሩ። ጁሊየት ከመኪናዋ ወርዳ ቅድም የወረወረችውን ስልክ ዞምቢው ሳይሰማት በቀስታ አነሳችው። ከኋላዋ ድምፅ ስትሰማ በፍጥነት ሽጉጡን ትደቅንና ስትዞር ዞምቢው ነበር። ወዲያውኑ ተኮሰችበትና ወደ መኪናዋ ተመልሳ ገባች። ከዛም ሽጉጧን በማነጣጠር ወደ መኪናዋ እስኪጠጋ መጠባበቅ ጀመረች።
ነገር ግን ከኋላው አመጣና ጭንቅላቷን ሊጎትታት ሲል ሳትቀደም ተኩሳበት ዞምቢው ስለተጎዳ የጮህ ካካባቢው ለቆ ሄደ። በድጋሚ የካሜራው እይታዎች ወደ ኋላ ይመለሱንና ጁሊየት ከሂሮ ጋር በቤቱስ ቁጭ ብላ እስከዛሬ የቀረባት ሰዎች ሁሉ ትንሽ ቀናቶችን አብሯት ይሆኑና ተተዋት እንደሚሄዱ ስትነግረው ፊቷን በእጆቹ ይዳብሳትና ሁለቱም ይስቃሉ። ከዛም በቤቱስ ካሉት ክፍሎች ውስጥ አንዱን ክፍል እንድታርፍበት ይሰጣታል። ክፍሎቹንም እየተዟዟረች ከተመለከተች በኋላ ለህፃናት የሚሆን ትልቅ ክፍል እንዳለና በጣም የሚያምር ቤት ውስጥ እንደሚኖር ነገረችው። ሂሮ የዚህን ያህል አታስጠብቂኝ አፈቅርሃለሁ በይኝ አላትና አቀፋት። አሁን ላይ መኪና ውስጥ ያለውን ስልክ ተጠቅማ እግሮቿ በጣም ስለተጎዱ ለመራመድ እንደማችልና ያለችበትን አካባቢ አድራሻ ስለማታውቀው አድራሻዋን ልትልክላቸው እንደማችል የድምፅ መልእክት ላከችላቸው። ጁሊየት የእርግዝና መመርመሪያ መሳሪያ ለሂሮ ተሰጠውና ሂሮ ሲመለከተው የፖዚቲቭ ምልክት ማለትም እርጉዝ እንደሆነች ያውቀና ሁለቱም በደስታ ይተቃቀፋሉ። አሁን ላይ መኪና ውስጥ ቁጭ ብላ ያለ ስለ መኪናው አጠቃቀም የተጻፈ መጽሐፍ ታወጣና እያነበበች የመኪናዋን ሎኬሽን አበራችና ልክ መስኮቱን ስትዘጋው ዞምቢ በድጋሚ መጥቶ በመስኮቱ በኩል መመልከት ጀመረ። ውስጥም ለመግባት ይታገል ጀመረ። ጁሊየትም ምጥ መጥቶባት ሐኪም ቤት ውስጥ ገብታ ተመለከተን። ከትንሽም ደቂቃዎች በኋላ ልጅ ተወልዳለች። ነገር ግን ልጇ አላለቀሰም ነበር። በዚህም ምክንያት ዶክተሮቹና ሂሮ ደነገጡ። ጁሊየት ዞምቢው በመስኮት ከፍቶ ለመግባት ሲታገል በእግሮቿ ይዛበት አላስገባም ስትለው ከመኪናው ላይ በመውጣት መኪናውን ያነቃንቀው ጀመር። እሷም ጩኸቱን ላለመስማት በእጆቿ ጆሮዋን ደፍናና አይኗን ጨፍና ቀረች። ዶክተሮቹ የወለዱት ልጅ እንደሞተ ለቤተሰቦቹ ነገሯቸውና ጁሊየት አዝና አልጋዋ ላይ ቁጭ ብላ እያለ ሂሮ ይመጣና አቅፎ አጽናናታል። አሁን ላይ ያለችበትን አድራሻ አጋሮቿ አውቀውት እየመጡ እንደሆነ በስልክ ይነግሯታል። እንዲሁም የዞምቢውን ጩኸት ሰምተው ምን እየተፈጠረ ነው ሲሏት ዞምቢ ሊበላት እየታገለ እንደሆነና በፍጥነት መጥቶ እንዲያድኗት ጠየቀቻቸው። ዞምቢውም መኪናውን ገልብጦት በቀስታ ወደ እሷ ጋር መጠጋት ጀመር። ጁሊየትም የመኪናውን ማብራት ስታበራበት ዞምቢው መብራት ስለማዩት እየሮጠ ትቷት ሄድ። ሄሮይንም ስልኩን በድጋሚ በመጠቀም ለአጋሮቿ ሊደርሱ ምን ያክል ሰዓታት እንደሚፈጅባቸው ስትጠይቃቸው መምጣት እንደማይችሉና ወደ እሷ ጋር ከመጡ እዚህ ብዙ ሰዎች እንደሚመጡ ነገሯት። ሂሮ ጁሊየት ሁልጊዜ አዝና ሲመለከት ከእሷ ጋር ከአሁን በኋላ መኖር እንደማይፈልግና እንደተለያዩ ነግሯት ትቷት ሄደ። አሁን ላይ ጁሊየት መኪና ውስጥ ቁጭ ብላ እያለ አንድ ሰው ድምፅ ትሰማና እንዲረታት ስትጠይቅ ጩቤ ይዞ ሊገላት ወደ መኪናው ገባ። በተመሳሳይ ሰዓት ዞምቢውም ወደ መኪናው ይገባና ሰውየውን ጎትቶ ከመኪናው በመውጣት ይገለውና ተመግቦት ከአካባቢው ለቆ ይሄዳል። ጁሊየት ባር ውስጥ ቁጭ ብላ መጠጥ እየጠጣች እያለ በቲቪ ኒውዮርክ ውስጥ በኬሚካል ጥቃት ምክንያት ብዙ ሰዎች እንደሞቱ ስትሰማ ሂሮ እንደተጎዳ ለማረጋገጥ ወደ ሆስፒታል በፍጥነት ሄደች። ጁሊየት ከዚህ በኋላ ልትተርፍ እንደማትችልና ተስፋ ስለቆረጠች ሽጉጡን ጉሮሯ ላይ በማድረግ ራሷ ልታጠፋ ስትል የካሜራው እይታዎች በቱቦ ውስጥ ወደኋላ ተመለሱና ሄሮይን ሆስፒታል ደርሳ ለዶክተሯ ምን አይነት ኬሚካል ይህንን ጥፋት እንዳደረሰ ስትጠይቃት ዶክተሯ ስለሱ ምንም መረጃ እንደሌላትና ሂሮ ላይ ቀላል ጉዳት ደርሶበት መተንፈስ እንደከበደውና መናገር እንደማይችል ነገረቻት። ጁሊየትም ወደ ሂሮ ጋር በመሄድ በደረሰበት ነገር እንዳዘነች ስትነግረው ፈገግ እያለ እጆቹን ከፍ በማድረግ ፊቷን ሊዳብሳት ሞከረና እንዳታለቅስ እንደሚያፈቅራትና ምንም እንደማይሆን ጽፎ አሳይቶ ቃል እንድትገባለት ጠየቃት። ጁሊየንም ቃል ገባችለት። አሁን ላይ ራሷ ልታጠፋ ስትል ለሂሮ ቃል የገባችለት ትዝ ሲላት ሀሳቧን ትቀይራለች። ከዛም ዞምቢው ልትጋፈጠው የጋዝ ጀሪኪናውን መሬት ላይ ታስቀምጥና እሳት በመጠቀም ዞምቢው ወደ ጀሪኪናው እንዲጠጋ አደረገች። ዞምቢውም ወደ ጀሪኪናው ሲጠጋ በሽጉጡ ጀሪኪናውን ስትመታው ፍንዳታ ይከሰታል። ነገር ግን ዞምቢው ሳይጎዳ ያመልጣታል። ሳታስበውም ከኋላዋ መጥቶ ሲይዛት ለማምለጥ ወደ መኪና ውስጥ እየተንፏቀቀች መግባት ጀመረች። ዞምቢው እግሮቿን ጎትቶ ወደ ውጪ ይወረውራትና ዞምቢውም ሲጠጋት በሽጉጥ ታቆስለውና የካሜራው እይታዎች በድጋሚ ወደ ኋላ ይመልሱናል። ጁሊየት ሂሮን ፍለጋ ለሕክምና ወደ ተኛበት ክፍል ስትገባ ሂሮ ትቷት ሄዷል። ምክንያቱም እሷ እያየችው ከሞተ ትጎዳለች ብሎ ስላሰበ ነበር። ጁሊየትም ሂሮን ስታጣው መሬት ላይ ተኝታ ማልቀስ ጀመረች። አሁን ላይ ጁሊየት ወድቃ እያለ ምሽቱ እየነጋ ፀሐይ መውጣት ጀመረች። እንዲሁም ዞምቢው ስለተጎዳ እየተንፏቀቀ ወደ እሷ ጋር ሲጠጋ ሊገላት መስሏት ሽጉጥ ልትተኩስበት ስትል ሽጉጡ ስላልተቀባበለም ቢላታል። እሷም ተስፋ በመቁረጥ አይኖቿን ጨፍና ቀረች። ዞምቢውም እንዴትም ተንፏቆ ወደ እሷ ጋር ይጠጋና ፊቷን በእጆቹ ይዳብሳታል። እዚህ ጊዜ ጁሊየት ዞምቢ አለመሆኑንና የድሮ ፍቅረኛዋ የነበረው ሂሮ መሆኑን አወቀች። ከዛም በትውስታ ወደ ኋላ ተመለስን። ሂሮና ጁሊየት መጀመሪያ የተገናኙበት ሂሮ ያዘጋጀው የስዕል ኤግዚቢሽን ማዕከል ውስጥ ሂሮ የተገናኘንበት መንገድ የሚያስገርም ነው ሲላት ትቼ ከሄድኩ ምን ታደርጋለህ ትለዋለች። ሂሮም ተከትዬሽ እመጣለሁ
ይላትና ኤግዚቢሽን ውስጥ ላሉት ሰዎች ጮክ ብሎ ካመሰገናቸው በኋላ ለጁሊየት አብረው ወደ ውጪ ወጥተው እንዲዝናኑ ጠይቃት። አሁን ላይ ወደ ዞምቢ ተቀየረውን ሂሮ ጁሊየት አክፋው አይናይኑን እየተመለከተች እንደምታፈቅረው ነገረችውና ሽጉጡን በማቀባበል ግንባሩ ላይ ተኩሳበት ገደለችው። ቀደምም በመኪና እየተጓዘች ያለ የወደቀውን ፎቶ ንፋስ ሲወስደው ተመለከተና ፊልሙ እዚህ ላይ አበቃ። ውዴ ቻናል ቤተሰብ ሆስታይል የተሰኘውን ፊልም በዚህ መልኩ አቀረብኩላችሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግና የደውላ ምልክት በመጫን ሁልጊዜ የምለቃቸውን ቪዲዮዎች ማግኘት ይችላሉ። ቪዲዮውንም ላይክ በማድረግ ሌሎች ሰዎች ጋር እንዲደርስ ያድርጉ። እንዲሁም ሐሳብና አስተያየታችሁን ኮሜንት ላይ አስቀምጡልኝ። ያልኩ ለዛሬ በዚህው አበቃ። እስከ ቀጣይ ቪዲዮ ድረስ ቸር ሰንብቱ።